ስልካችሁ እየዘገየ ወይንም ደግሞ ስታክ ያረጋባችሁ ካስቸገራችሁ በቀላሉ እንዴት አርጋችሁ ፈጣን ማረክ ትችላላችሁ? በመጀመሪያ ሴቲንግ ላይ ትገባላችሁ ስልካችሁ ሴቲንግ ላይ። ከዛ በኋላ ወደ ላይ ታረጉትና አባውት ፎን የሚለውን ትመርጣላችሁ። ልክ ይሄን ክሊክ እንዳረጋችሁ ወደ ላይ ከፍ ታረጉትና ሶፍትዌር ኢንፎርሜሽን የሚለውን ትመርጣላችሁ። ከዛ ቢውልድ ነምበር ምትላለች እቺ፣ ይሄን ሰባ ጊዜ ክሊክ ታረጉታላችሁ። ከዛ በኋላ ስልካችሁ ኮድ ወይንም ደግሞ ፓተርን ካለው ይሄን ፓተርን ጠይቃችኋል። ስለዚህ እኔ አሁን የስልኬን ኮድ ሰጣዋለሁ። ልክ በዚህ መልኩ እንደሰጣችሁት ኔክስት ልታላችሁ። ከዛ ወደ ኋላ ተመለሳላችሁ። አሁንም ወደ ኋላ ተመለሳላችሁ። መጨረሻ ላይ አዲስ ሴቲንግ ይመጣል ዲቨሎፐር ኦፕሽን የሚለው፣ ይሄንን ክሊክ ታረጉታላችሁ። ከዛ በኋላ ወደ ላይ ትሉታላችሁ። ልክ እዚህ ላይ ዊንዶው አኒሜሽን ስኪል የሚለውን ይሄንን ኦፍ ታረጉታላችሁ። ቀጣይ ትራንዚሽን ይሄንንም ኦፍ ታረጉታላችሁ። ሶስተኛውንም ኦፍ ታረጉታላችሁ። እንደዛ አርጋችሁ ስልካችሁን ፈጣን ማረክ ትችላላችሁ።